ሱፐርማርኬት ደርሰናል። ሸመታ ላይ ነን። ቪዲዮ ማድረግ እንችላለን? ቴንክ ዩ ሸመታ ላይ ነን። ኤቭሪዋን ይሄው እሺ ኑ ምንም አይመለከትም። ከበጀት ውጪ ይኸውልሽ፣ ይሄ እኛን አይመለከትም። ይሄ እኛን አይመለከትም። ስሜ እኛን አይመለከትም። ወጪሽን እዛው ላይ ብቻሽን። እዚህ ጋር በትይዙ በቃ ጽጌ ሰላም እንዴት ናችሁ? የዳኒና የጽጌ ቤተሰቦቻችን ዛሬም ተመልሰን መጥተናል። ቴንክ ዩ። ዛሬ እንግዲህ አዲስ ነገር አለ፣ አዲስ ሰርፕራይዝ አለው ዳኒ እና ደግሞ በጣም ተጣድፈን ስለነበረ ከወጣው በኋላ ነው ቪዲዮ የጀመርኩት። ያ ማለት ምንድነው የመለጣችሁ መሰላችሁ? ልንገራችሁ። እሺ ጋይስ ይኸውላችሁ ሻምፓይን ገዝተናል እና አባቱ ሰርፕራይዝ ሊያደርገው ነው። አንድ ትልቅ ስጦታ አለው ዳኒ 1 ሚሊዮን ፎሎወርስ ስለገባ ማለት ነው። 1 ሚሊዮን ሌትስ ጎ ወደ 2 ሚሊዮን ትላላችሁ። እና በጣም ደስ ብሎኛል ዳኒሻ፣ እንኳን ደስ አለክ፣ እንኳን ለዚህ አበቃ። በጣም ደስ ብሎኛል። እና ደግሞ ሻምፓይን ገዝተናል። ከዛ ደግሞ የተለያዩ ነገሮችን ልንገዛ ወደ ሱፐርማርኬት እየሄድን ነው። ከዛ በመንገዳችን ደግሞ ምን አዲስ ነገር እንደሚፈጠር አብረን እናያለን። ወዝ አዲስ ይቀጥላል። እንትን መልካም ምኞታችሁ መግለጽ ትችላላችሁ። እዚህ ጋር በጣም ደስ ብሎናል። እንወዳለን ዳንዬ። ወደ 1 ሚሊዮን 2 ሚሊዮን አዎ ሌትስ ጎ። ደስ ብሎናል። ገና ካንተ ብዙ እንጠብቃለን። ይሄ ትንሽ ነው፣ ገና መጀመር ነው ዳንሻዬ። በጣም ነው የምንወድህ። ኮንግራ ብለናል። አሁን ደግሞ የሚፈጠረውን ነገር እናያለን፣ አብረን እናያለን። አብራችሁ እንደምትሆኑ ተስፋ እናደርጋለን። ወዝ አዲስ ይቀጥላል። በጣም እሺ ደርሰናል ጋይስ፣ ደርሰናል። ይሄ ኦፕሽን የሚለው አስገባው እንጂ። እሺ ጋይስ አሁን እንግዲህ ሰርፕራይዙ ምንድነው የሚለው ነገር እናንተ ታውቃላችሁ። ኦፕሽን የመኪና መሸጫ ነው ያለነው እና በጣም አሪፍ መኪናዎች አሉት። እንዲሁም ደግሞ በቅናሽ ዋጋ አሪፍ መኪኖችን ያስመጣል። ስለዚህ መታችሁ የዲስካውንቱ ተቃማሽ እንድትሆኑ እናጋብዛለን። ኤቭሪዋን እንግባ ወደ ውስጥ እንደተዘጋጀ ነው። እሺ አዎ ኦፕሽን የመኪና መሸጫ 0960456060 ይላል። የፈለጋችሁትን መኪና 00 ቤታችሁ ድረስ እናመጣለን። ኦኬ እቺ ናት፣ ፍቅር ናት። ውይ ደህና ናት። ልብ ምቷ እስቲ ለውነቱ እስቲ ጽጌ አብረሽ ነው መጣ እንዴ? አቤት እሺ በጣም ታምራለች። እውነት ታምራለች። ወደዳችኋት? እሺ ጋይስ አሪፍ ከለር። አዎ ቆንጆ ነው። ይሄን ማስተኛት ትችላላችሁ ወንበሩን። ኦኬ ቤዚ ማድረግ ይችላል። እንደዚህ ማድረግ ይችላል ከፈለገ። ቪዲዮ ስታይ ብዙ ያው ትምህርት እየሰጠን እንደዚህ ማድረግ ትችላለህ ማለት ኤኒዌይስ ማለት ነው ጋይስ። ይሄ ስጦታ እንግዲህ የሚበረከትለት ከአባቱ ነው። ሶ አባቱ ትንሽ አርፍዶብን ነው ትንሽ ማለት ያው እኛ ቀድመን መተን ነው አይ ቲንክ። እና አሁን አባትዮ ሲመጣ የሚሆነው ነገር አብረን እናያለን። እስከዛ ትንሽ ቢሆን አስቂጣውልናል። እዚህ ጋር ደግሞ ያለው እናዘጋጅና ሻምፓኝ ምናምን አድርገን ዳኒን እንጠራዋለን ማለት ነው። ወደ አይ አንድ በቃል አረ ደስ ይለዋል የሚለው ነገር አብረን እናያለን። በጣም ደስ የሚል ሰርፕራይዝ ነው። እድሜና ጤና ይስጥልን አባታችን እና ኑርልን። ለኔም ደግሞ 1 ሚሊዮን ስገባ ትሰጠኛለህ። የኔ አባት ንግስ በዚህ አይነትማ አንድ ቤት ለመግባት የማይጓጓ የለም። ኤኒዌይስ እናስጊጣው ምናምን እና አብራችሁን ቆዩ። አባቱንም ሄደን እናመጣዋለን። ይኸው ስለ መኪናው አንዳንድ ነገር ልንገራችሁ። እዚህ ጋር አለ። ይሄን ማንበብ ትችላለሽ።
ስለ መኪናው ስለ አንዳንድ ነገሮች የሚገልጽ ሪቪው ታሪግላል። ስለ አንዳንድ ነገሮችን ዝም ብለሽ መኪናው በቆበርቱ ከነዳችሁ ትሄዳል። ከነዳችሁ ትሄዳል አይደለም። ዋናው ቶፒክ ያገራል። ኪ ምን እንደሆነ ንገሪያቸው። እሺ ቀይ ሲበራ መቆም ነው። ቀይ ሲበራ መቆም ነው። ቢጫ ተጠንቀቅ ነው። አረንጓዴ ተከል ነው። አረንጓዴ ችግኝ ነው። ሰላም ጤናችሁ ቤተሰቦች፣ ተመልሼ መጥቻለሁ። ያው እንግዲህ ኦፕሽን መኪና መሸጫ ከመግባታችን በፊትና ሰርፕራይዙን ከማየታችን በፊት ከዝግጅቱ በፊት ምን እንደነበረ እንዲሁም ደግሞ ዳኒን እንዴት ነበረ ሰፖርት ሲያደርጋት የነበረው የሚለውን ነገር አብረን እናያለን ማለት ነው። በጣም ምንድነው ጥሩ ነገሩ አጀማመሩ በጣም ደስ የሚል ጥሩ ነገር ስለሆነ እኔም ጥንካሬውን በማየት ከአንቺ ጋር በመነጋገር ያለውን ነገር ከዚህ በፊት የተደረገው ተደርጓል። ከዚህ በኋላ ደግሞ ያለውን ለማጠናከር እና እንዴት ምን ደረጃ ላይ ነው መድረስ እንደሚችል እቅዱ ራዕዩ የራሱ ነው። አሁን ደግሞ የደረሰበት ዋናው ላይ መድረስ በጣም ደስተኛ ነው። የሆነ ነገር ላዘጋጅለት አስቤያለሁ። በጣም እናመሰግናለን። ስራውን ይወዱለታል? በጣም ነው የሚወዱለት፣ አከብሩለታል። ስራውን በጣም ከዚህ በላይም ይሰራል ብዬ የምተማመንበት ደስ ይላል በጣም። ያው እንግዲህ ዳኒን ያው እኔ ረጅም ዓመት አውቀዋለሁ። ስራ ባልደረባዬ እንደሆነም ታውቃለህ ካሴ እና በጣም ረጅም ጊዜ አውቀዋለሁ። ግን ሰፖርት በጣም በፋሚሊ ሰፖርት በጣም የሚደረግልሽ ነው ሀሳብ በጣም እና እኔም በጣም የእናንተ ፋሚሊ አክባሪ ነኝ እና ጓደኛዬን ስለምታበረታቱት በጣም አድርጌ አመሰግናለሁ። አዎ እቅዱም ትናችሁ ጥሩ ነገር የደረሰው በመተጋገዝ በመተሳሰብ ልጅ እንዴት እንደሆነ ያለውን ራዕይ የሁሉ የወደፊት ያለችን በማየት እዚህ መድረሳችሁ ትልቅ ደስታ ይሆናል። ወደፊትም ደግሞ እግዚአብሔር ጥሩ ነገር ላይ ደርሳችሁ ከዚህ የበለጠ ለሁሉም ተገቢ የሆነ ነገር ታሳያላችሁ ስለምገምት ነው። እግዚአብሔር ይስጥልኝ። እዚህ ደርሳችሁ ራሱ ለእናንተ ጥሩ ነገር የእኛ ማሳደግ ብቻ ሳይሆን እዚህ ደርሳችሁ የእናንተን ውጤት ማየታችን ደግሞ ወደፊት ያለውን ነገር ለማየት እግዚአብሔር ያለው ያልታል። እሺ እናመሰግናለን። ወደ መኪናችን እንሄዳለን። እኛ ደግሞ ይሄን አዘጋጀንለት 1 ሚሊዮን የሚል ዋናው ደግሞ በጣም የሚቻለው ምርጫ ደስ ይላል። ከሴ ደስታችሁ ብዬ ነው ነገር በጣም ደስ ይላል እና ደግሞ ይበልጡን ከትጌ ጋር በመመካከር ይሄን ማድረግ ይደረግለት የሚለው በቃ እኔም ደስተኛ ሆኜ ይሄን ላዘጋጅለት ብዬ ነው። ስጦታ መቼም ያው ለልጅ የሚሰጠው ስጦታ ቅርጽ ነው ማለት ነው ራሱ ለዚህ ብዬ ነው። በጣም እናመሰግናለን። እሱ እንዲደሰት በማየታችን ራሱ እኛ በጣም እናመሰግናለን። ምን ይደረግ ለልጅ የሚሰጠው አሳንሶ የለም። ያው ሰፋ ያለ ነገር የሚደረገው እና ጥሩ ነገር እንግዲህ ያው ጽጌ በመመካከር ነው ይሄ ነገር ቢደረግለት ትንሽ የተሻለ ይሆናል በሚል ነው ውስጥ የነበረውን ሀሳብ ነው። እኔም ጥሩ ነገሩ በቃ ይሄን እስኪ በእግር በትራንስፖርት በምናምን ከምንቀሳቀስ በዚህች እንኳን ትንሽ ጊዜ እንቀሳቀስ በሚል ነው ይሄን አስቤ በማድረጌ ያሰብኩትም ይሄ ነው። እግዚአብሔር አምላክ ደግሞ ተጨምሮበት ከዚህ የበለጠ ሰርቶ ልዩ ነገር ያደርጋል ብዬ ስለምገምት ነው። እንግዲህ እናንተ ሁሉንም ፋሚሊ ሮያሎችን በሙሉ ላመሰግን እወዳለሁ። ለዚህ ጥረቱም ደጋፊ ናቸው ያለው ነገር ዳኒ እንግዲህ በጉጉት እየጠበቅን ነው። እንኳን ደስ አለ ለ1 ሚሊዮን ፎሎወር። በጣም ደስተኛ ነን፣ ደስ ብሎናል። 2 ሚሊዮን ደግሞ በእርግጠኝነት በቪኤት አይደል ጋር ለዛነኛ አዎ እንዴ የዛኔ እኔ ነኝ የምሰጠው ቃል ገብቻለሁ። ቁልፉን ተቀብለሽ እና እንግዲህ ያብቃችሁና አሜን። የሚከተለው በ2 ሚሊዮን ላይ ምናልባት አይታወቅም ከዚህ የተሻለ ሄሊኮፕተር ባይባል ከዚህ የተሻለ ቤት ሊኖር ይችላል።
እስከዛው እንግዲህ የመብራት ምርጫ የመራደም ጭርነት ከሁላችሁም አይለይ በቃ ወደፊት ያለውን ነገር ደግሞ እንደዚህ እየተጋገዛችሁ ጥሩ ውጤት ላይ ስትደርሱ ደግሞ የሆነ ነገር ይኖራል። እንግዲህ ዳኒ እየመጣ ነው። በጣም ጓጉቻለሁ እስካየው። እንኳን ደስ አለ በድጋሚ በጣም ደስተኛ ነኝ እና ወተን እንጠባበቅ ለሚያሳየው ሪአክሽን ምን አዲስ ነገር ምን እንደሚፈጠር አብረን እናያለን። በቃ ደረቅ ዳካሴ ግዴታ ነው። ደረቅ ይላል። አዎ ዳኒ ሰርፕራይዝ ፍራንክ ጀመራችሁ እንዴ? እግዚአብሔር የመጣል ጋሽጋሴ ልጃችን በጣም የሚያኮራ ነው። እንግዲህ ወደፊት የተሻለ ነገር ለማድረግ እጥራለሁ። አንተ በርትተህ የተሻለ ነገር ለማድረግ ከዚህ ጋር በተማከርነው መሰረት አንተን ደስ ለማሰኘት የወደፊቱን ያለውን ራዕይ እንዴት እንደሆነ ዋን ጊዜ እንደሆነባት በወደፊትና ደስተኛ መሆናችን ነው ነገር This is for you. እንኳን ደስ አለ። አይ ነው ይሄን ነገር አድርጌ አላውቅም። ሰው ተጀምሮ ነው ሊያዝልህ ነው ያው እውነት መኪና ተገዛልኝ። መኪና ስታይ የልፋት ዋጋ እንዴ ለምንድን ነው ፈተን መሰለኝ እንደዛ ነው አይደል? በቃ ታደርጋለህ አይደል? አዎ yes ካሜራ አትራቅ እንጂ ድገም አንተ ድገም። ምን አባቱ በጣም ደስ ብሎናል። እኔ ይሄን ነገር አልወደውም። ሂውማኔ ተጋበል በቃ ተጋበል። እንኳን ደስ አለህ። በጣም ነው የማመሰግነው። ምን እንደምል አላውቅም። ይሄ ለእኔ በህይወቴ ትልቅ ስጦታ ነው። አንተ አባቴ መሆንህ ለእኔ ትልቅ ስጦታ ነው። ከዛ በታች ነው ምናምን ሳይሆን ከመኪናም ከምንም በላይ የእሱ ልጅ በመሆኔ እድለኛ ነኝ። በምሰራው ነገር ሁሉ ስለሚያግዘኝ በጣም ነው የማመሰግነው። ቤተሰቦቼ በጣም ነው የምወዳቸው። እግዚአብሔር ሁላችሁ በጣም ነው የማመሰግነው። እዚህ ስለተገኘው ደስ ብሎኛል። እውነት ለመናገር እግዚአብሔርን መኪና አልጠበቅኩም። እንኳን 1 ሚሊዮን ገቡ። እውነት በጣም ደስ ብሎናል። በጣም ነው የማመሰግነው። አብተናል። በጣም እናመሰግናለን። ሰው 1 ሚሊዮን ላይ ባለቤት
ዳንሻ በጣም ደስተኛ ነን እና ጋሽ ካሴን ላደረጉት ነገር በጣም አድርገን እናመሰግናለን እና በመጨረሻም ማለት የምችለው ነገር በጣም ደስተኛ ነኝ። ከሮያል ፋሚሊ ኩራታችን ነህ ዳንሻ፣ በጣም ኩራታችን ነህ እና በጣም እንወድሃለን፣ እወድሃለሁ። እኔ እናንተ የምትሉ ሰዎች አለ እኛ ኮንግራ ሌስ ወደ 2 ሚሊዮን ገና ጅማሬ ነው። ታንከ ልቆታ ነው ጋሽ ካሴ ማለት ነው። እኔ እንደዚህም በእንደዚህ አይነት ተሰባስባችሁ መገኘታችሁና ለወደፊት ያለው ሆነን ለማየት እንዲያበቃን እንግዲህ እግዚአብሔር መብራም እግዚአብሔር ቸርነት ሁላችሁም ሳይለያችሁ ጥሩ ነገር ላይ ደርሳችሁ እንዳይ ፈልጋለሁ። ለወደፊቱ በርትታችሁ እንግዲህ ስራችሁን ስሩ። ተወዳጅ ናችሁ። እንግዲህ ተወዳጅነታችሁ ደግሞ በደንብ እንደዚህ እንዲቀጥልላችሁ ምኞቴ ነው። ሰላም ጊዜ እንመኝላችኋለሁ። ያው መንቀሳቀስ በሚቻለው መንገድ እንድትንቀሳቀሱ በሚል እቺ እንግዲህ ያው ትንሽ የምትሆን ስጦታዬ አምጥቻለሁ። ደስ ብሎኝ እንድትንቀሳቀሱበት እሺ፣ እናመሰግናለን። ያው እኔ ምንም ማለት አልችልም። በጣም ነው የማመሰግነው። ለምናገር በጣም ተደስቻለሁ እና በጣም ነው የማመሰግነው። አባቴ ሁሌም ስለምደግፈኝ ስለምታግዘኝ በጣም ነው የማመሰግነው። ቀደም እንዳልኩት ለእኔ ትልቅ ስጦታ ነው እሱ አባቴ። ከዚህ ማለት መኪናዎች ዳር እየያዛችሁ እየገጫችሁ ነው ማለት ነው። ዳር ያዙ። በጣም ነው የማመሰግነው። ደስ ብሎኛል። እሺ፣ ደስ ስላለክ በጣም ደስ ብሎኛል። እና ደግሞ ይሄንን ፕሮግራም እንድናዘጋጅ ለተባበረ እንዲሁም ደግሞ መኪናውን በአሪፍ ዋጋ ለሸጠልን ኦፕሽን መኪና መሸጫ በጣም ከልብ አድርጌ አመሰግናለሁ። መጀመሪያ የነበረውን ሎጎ አይታችሁታል። ስልክ ቁጥራቸውን ከዛ ማግኘት ትችላላችሁ። እንዲሁም ደግሞ አድራሻቸው ካፒታል ሆቴል ጀርባ ነው እና እዛ መጣችሁ የፈለጋችሁትን ያህል መኪና መግዛት፣ መሸጥ፣ መሸማመት ትችላላችሁ ማለት ነው። በጣም አመሰግናለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ደስታው ስላስደሰታችሁ በጣም እናመሰግናለን። ፎሎወሮቻችን ኔክስት ታይም በሌላ ስራ እንገናኛለን። ደህና ሁኑ።